የግብርና እድገት ፕሮግራም የእንስሳት ሀብት ገበያ ልማት ፕሮጀክት በአሜሪካ ዓለም አቀፍ የልማት ኤጀንሲ USAID ገንዘብ ድጋፍ የሚደረግለት የአምስት ዓመት ፕሮጀክት ነው። የፕሮጀክቱ አጠቃላይ ግብ በቁም እንስሳት ስጋና ወተት በመሳሰሉ የእንስሳት እሴት ሰንሰለቶች ላይ ምርታማነትንና ተወዳዳሪነትን ማሳደግ ነው። ፕሮጀክቱ የሚከናወነው ከፍተኛ የልማት አቅምና የእንስሳት ሀብት ባለባቸው ደጋማ ወረዳዎች ሲሆን ባለአነስተኛ ይዞታ አርሶ አደሮችን ተጠቃሚ ያደርጋል። USAID ከግብርና ሚኒስቴርና ከጤና ጥበቃ ሚኒስቴር ጋር በመተባበር ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በታሜሶል ኮሙኒኬሽን እና በኢትዮጵያ ቴሌቪዥን እና ሬዲዮ ድርጅት እየተዘጋጀ ወደ እናንተ የሚደርሰው ልዩ የጥያቄና መልስ ውድድራችን እነሆ ጀምሯል። በያላችሁበት ሆናችሁ በየቤታችሁም ሆነ የኢትዮጵያ ሬዲዮና ቴሌቪዥን በሚደርስባችሁ አካባቢዎች ሁሉ ዝግጅታችንን የምትታደሙ ቆይታችሁን እስከመጨረሻው ድረስ ከኛ ጋር እንድታደርጉ እንጋብዛለን። የዛሬ ልዩ የጥያቄና መልስ ውድድራችን በልዩ ሁኔታ ተዘጋጅቷል። ይህንን ዝግጅት ስፖንሰር ያደረጉን የጤና ጥበቃ ሚኒስቴር፣ ግብርና ሚኒስቴርና USAID የእንስሳት ሀብት ገበያ ልማት ናቸው። ምክንያቱ ደግሞ ዓለም አቀፍ የወተት ቀንን አስመልክቶ ነው። ግንቦት 24 የዓለም አቀፍ የወተት ቀን ይከበራል። ይህንን ምክንያት አድርገን የዛሬ ልዩ የጥያቄና መልስ ውድድራችን አዘጋጅተናል። እኔ ሜሮን ጌትነት ነኝ። ተወዳዳሪዎች የራሳቸውን ከመስተዋወቃቸው በፊት እዚህ የዛሬው ልዩ ዝግጅት ላይ በእንግድነት ተጋብዘው የመጡትን ሰዎች ከማመስገኔ በፊት ዓለም አቀፍ የወተት ቀንን አስመልክተን በቅድሚያ ወተት እንጠጣለን። እንጠጣለን። እሺ ከኔ ጀመር አመሰግናለሁ። ለተወዳዳሪዎችም እንድትቀጅልኝ ባክብሮት ጠይቃለሁ። ክብራትና ክብሮን እንግዶቻችን የዝግጅት ከመጀመሩ በፊት የወተት ግብዣችን አድርሰናል። የጥያቄና መልስ ውድድራችን ገና ከጀመሩ ጤናማ መልክ ይዟል። ፕሮግራማችንን እንጀምራለን። ተወዳዳሪዎቻችን ወጣታቸውን ይጠጡ። የዓለም አቀፍ የወተት ቀንን አስመልክቶ እዚህ አዳራሽ ከኛ ጋር የተጋብዛችሁ የመጣችሁ እንግዶችን በቅድሚያ አመሰግናለሁ። ከUSAID የእንስሳት ሀብት ገበያ ልማት፣ ከግብርና ሚኒስቴር፣ ከጤና ጥበቃ ሚኒስቴር፣ ከትምህርት ሚኒስቴር፣ ከኢንዱስትሪ ሚኒስቴር፣ ከወተት አምራቾችና አቀናባሪዎች ማህበር፣ ከመኖ አቀናባሪዎች ማህበር፣ ከፕሪስቲጂየስ ዩዝ አካዳሚ ጥራችን አክብራችሁ ለመጣችሁ በሙሉ ልባዊ ምስጋናችን ይድረስ። ጥሩ ቆይታ እንደሆነላችሁ እንመኛለን። በቅድሚያ እንኳን ደህና መጣችሁ እንላችኋለን። እንግዲህ የዓለም አቀፍ የወተት ቀን የመጀመሪያው የተከበረው ግንቦት 24 1994 ዓመተ ምህረት ነው። ከዚያ ወዲህ እንግዲህ በብዙ ሀገራት ይህ ዓለም አቀፍ የወተት ቀን እየተከበረ ይገኛል። ዘንድሮ የሚከበረው 14ኛው የዓለም አቀፍ የወተት ቀን ሲሆን ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት የዓለም የወተት ቀን እና የወተት ተዋጽኦ እንዲሁም በአመጋገብ ዙሪያ ምናወራበት ቀን፣ መረጃ ምንለዋወጥበት ቀን እንዲሆን ታስቦ ነው። በቅድሚያ ተወዳዳሪዎቻችን ራሳቸውን እንዲያስተዋውቁ ጋብዛለሁ። እኔ ከበደ መንግስቱ እባላለሁ። ከጤና ጥበቃ የስራ ተሚግብ ባለሙያ ነኝ። እሺ ከበደ ከጤና ጥበቃ። ሰለሞን ሸቱ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የምግብ ሳይንስ እና ኒውትሪሽን አረዳት ተመራማሪ። ቅዱስ ንጉሴ ከግብርና ሚኒስቴር። እሺ የእንስሳት ሀብት ልማት ባለሙያ ነኝ። ቅዱስ ከግብርና። እሺ መላካ ሰፋ ከግብርና ሚኒስቴር የእንስሳት ሀብት ልማት ባለሙያ። ድጋሚ እንኳን ደህና መጣችሁ። መልካም እድል እንመኝላችኋለን። መልካም እድል ለተወዳዳሪዎች በያላችሁበት ለእናንተ ጥሩ ጊዜ። የጥያቄ ቁጥር 1 ወደዚች ምድር ማንኛውም የሰው ልጅ ሲመጣ የህል ዘር ማላመጥ ወይም መመገብ ከመቻሉ በፊት ወተት የመጀመሪያ ምግቡ ነው። ከዚህ በተጓዳኝ በሁሉም እድሜ ክልል ለሚገኝ ሰው ወተት ያለውን ጠቀሜታ ግለጽ ነው ጥያቄው። እሺ እነከበደ የመጀመሪያውን ጥያቄ ለመመለስ መብራት አብርተዋል። አንደኛና ትልቁ ነገር ወተት ካልሽየም አለ በውስጡ። ካልሽየም ደግሞ የአጥንት እድገትና ጥንካሬ በጣም አስተዋጽኦ አለ። ሰለሞንም ጨምሯል? አዎ
ወተት ያው በቫይታሚን የበለጸገ ስለሆነ ለሴሎቻችን እድገት ይጠቅማል እንዳስቀመጠው ካልሺየምም ስላለው ለአጥንት ጥንካሬና እድገት በጣም ይጠቅማል በሚነራልም የበለጸገ ከመሆኑ ጋር ተያይዞ የጡንቻና የአካል እንቅስቃሴ በመናደርግበት ጊዜ ልዩ ጥቅም ይሰጣናል ካንሰርን የአንጀት ካንሰርን የፊንጥጣ ካንሰርን ከመከላከል አንጻርም ካልሺየም ቫይታሚን ዲ የመሳሰሉት ነገሮች ስላሉት ጥሩ ጠቀሜታ ይኖረናል ማለት እናገኛለን ማለት ነው እንግዲህ የመጀመሪያው ጥያቄ ወተት ለሰው ልጅ ያለውን ጠቀሜታ ማለት ነበር ለአጥንት እድገትና ጥንካሬ ለሰውነት እድገትና ብልጽግና ለጤናማ የሴሎች እድገት ለትክክለኛ የጡንቻዎችና የአካል እንቅስቃሴ ካንሰርን ለመከላከል በተለይም የታችኛው የአንጀት ክፍል የደንዳኔና የፊንጢጣ ካንሰርን እንዲሁም የፊኛ ካንሰርን ለመከላከል ያገለግላል ይጠቅማል ነው ምላሹ የመጀመሪያውን መልስ 200 ብር በማግኘት ከበደና ሰለሞን ጀምረውታል ተከክለኛ ምላሽ አግኝተዋል ጥያቄ ቁጥር 3 አንዳንድ ሰዎች ከጥሬ ወተት የሚገኝ የተለየ የጤና ወይም የንጥረ ነገር ጠቀሜታ ይኖራል ብለው በማሰብ ወተትን ሳያፈሉ በመጠቀም ለከፋ የጤና እክል ተዳርገው ይታያሉ ጥሬ ወተትን ለተጠቃሚው አስተማማኝ ማድረግ የሚቻለው እንዴት ነው እና ቅዱስ አንደኛ በማፍላት ነው ወተቱን አፍልቶ መጠቀም ማለት ነው ሁለተኛ ፓስቸራይዝ በማድረግ ተጨማሪ ከነዚህ ተጨማሪ በንጹህ ኩባያ ወይንም በንጹህ ቃ መጠቀም ቀዝቃዛ ቦታ ወተቱን ማስቀመጥ እና ቅዱስን በበኩላቸው የድርሻቸውን ማለት ይቻላል የመጀመሪያውን 200 ብር አግኝተዋል እሺ ትክክለኛ ምላሽ ነው የሰጡን ጥያቄ ቁጥር 2 የወተት ቀለም ነጭ ሆነው ለምንድን እሺ እና ከበደ አብርቷል የወተት ቀለም ነጭ ሆነው ለምንድን ነጭ የሆነበት ምክንያት ከፍተኛ የሆነ ካልሺየም መጠን በውስጡ ስላለ እንደገናም ደግሞ ኬዚን የሚባል የፕሮቲን መጠን ከፍተኛ ስላለው በሶስተኛ ደረጃ የሚነሳው ወተት ብርሃንን አብዞርብ በማድረግ ፋንታ ሪፍሌክት የማድረግ ባህሪ ስላለው በእነዚህ በሶስቱ ዋና ዋና ምክንያቶች ወተት ቀለም ነጭ ነው ወተት ነጭ ሆኖ በውስጡ በያዘው የፕሮቲን አይነት ነው ካሴይን የተባለ ፕሮቲን ይዟል ይህ ፕሮቲን ቀደም ሲል እንደገለጹት ብርሃንን ሪፍሌክት የማድረግ አቅም ስላለውና በቅባት ምክንያት ወተት ነጭ ነው ሰባት ከእንስሳት ወተት እንደ ካንሰር ኤችአይቪ ኤድስ አልዛይመር ወይም የመርሳት በሽታ እንዲሁም ሄፓታይተስ ሲ ያሉ በሽታዎችን ይበልጥ ለመዋጋት የሚረዳ አንቲቦዲ ያለው የትኛው ነው ሀ የግመል ወተት ለ የፍየል ወተት ሐመሩሃ የላም ወተት መ የበግ ወተት ሐሌታውሃ የግመል ወተት የግመል ወተት ሐሌታውሃ የግመል ወተት ወተት ነው የግመል ወተት ነው በቋሚነት የግመል ወተት መጠቀም ለስኳር በሽታና የልብ ህመምን ይቀንሳል ተብሎ ይገመታል የካልሲየም የማግኔዚየም የሴሊኒየም የሪቦፍላቪን የቫይታሚን B12 እና ፓይኖቴቲክ አሲድ አጠቃቀምን በመጨመር ወተት ከፍተኛ አስተዋጽኦ አለው ካንዳንድ የወተት እንስሳት የሚገኘው ወተት በተጨማሪነት የዚንክ እና የቫይታሚን A C D እና B6 የሚይዝበት አለ ጥያቄ ቁጥር 4 ላክቶስ ኢንቶለራንስ ማለት ምን ማለት ነው? ላክቶስን ወደ ግሉኮስ እንደ ጋላክቶስ የሚቀይር ላክቴዝ የሚባል ኢንዛይም አለ። ያንን ኢንዛይም ዲፊሸንሲ ካለ ያንን ማቀየር አይችልም ዳይጀስት ማድረግ አይችልም። ለዛ ነው ሰውነታችን የወተትን ማፍጫት የማይችልበት ለዛ ነው የሱካር ላክቴዝ የሚባለው ላክቶስ የሚባለው ሱካር ማፍጫት አይችልም ለዛ ነው ላክቴዝ ኢንቶለራንስ። ትክክለኛ ወተትና በአንዳንድ የወተት ተዋጽኦች ውስጥ ያለውን የወተት ስኳር ወይም ላክቶስ ያለ መፍጨት ችግር ነው። በዚህ ችግር የሚጠቁ ሰዎች በሰውነታቸው ውስጥ ያለው የላክቴዝ የተባለው የወተት ስኳር የሚያብላላ ወይም የሚፈጭ
ኢንዛይም በበቂ መጠን ሳይኖራቸው ሲቀር ይሄ ነገር ይከሰታልና ይሄንን የላክቶስን ያለ መፍጨት ችግር ነው ላክቶስ ኢንቶለራንስ ማለት። ጥያቄ ቁጥር 6 ፓስቸራይዜሽንን መጠቀም የወተትና የወተት ተዋጽኦችን የንጥረ ይዘትና ስነ ምግባዊ ጠቀሜታቸውን በምንም መልኩ አይቀይርም አንድ ነው እውነት ነው ሐሰት እውነት እውነት ነው ትክክል ናቸው እውነት ነው የመጀመሪያው ዙር ሊጠናቀቅ የመጨረሻ ጥያቄ ላይ ነን ከበደና ሰለሞን 1000 ብር ላይ ናቸው ቅዱስና መላኩ ምንም ብር የላቸውም ክብራትና ክብራን የዛሬ ጥያቄና መልስ ድራችን በዩኤስኤድ የእንስሳት ሀብት ገበያ ልማት ግብርና ሚኒስቴርና በጤና ጥበቃ ሚኒስቴር የጋራ ትብብር የተዘጋጀ ነው እስከ ፕሮግራማችን ፍጻሜ ድረስ ዝግጅታችንን እየታደማችሁ እንድትቆዩን ጋብዛለን ግንቦት 24 2006 ወይም ጁን 1 2014 የተከበረውን ዓለም አቀፍ የወተት ቀንን አስመልክተን ነው ይህን ዝግጅት ያዘጋጀ ነው እንግዲህ በወተት ጠቀሜታ ዙሪያ እና ታያሽ ጉዳዮች መረጃዎችን ያቀበልናችሁን ያለ ነው ወደ ተከታዩ ዙር ነው አሁን እናልፈው አብራችሁ እንድትቆዩ በድጋሚ እንጋብዛለን የግብርና እድገት ፕሮግራም የእንስሳት ሀብት ገበያ ልማት ፕሮጀክት በአሜሪካ ዓለም አቀፍ የልማት ኤጀንሲ USAID ገንዘብ ድጋፍ የሚደረግለት የአምስት ዓመት ፕሮጀክት ነው። የፕሮጀክቱ አጠቃላይ ግብ በቁም እንስሳት ስጋና ወተት በመሳሰሉ የእንስሳት እሴት ሰንሰለቶች ላይ ምርታማነትንና ተወዳዳሪነትን ማሳደግ ነው። ፕሮጀክቱ የሚከናወነው ከፍተኛ የልማት አቅምና የእንስሳት ሀብት ባለባቸው ደጋማ ወረዳዎች ሲሆን ባለአነስተኛ ይዞታ አርሶ አደሮችን ተጠቃሚ ያደርጋል። USAID ከግብርና ሚኒስቴርና ከጤና ጥበቃ ሚኒስቴር ጋር በመተባበር በያላችሁበት ሆናችሁ የዓለም አቀፍ የወተትን ቀን ምክንያት በማድረግ ያዘጋጀነውን ልዩ ጥያቄና መልስ ውድድር እየተከታተላችሁ ስለሆነ ከልብና መሰግናለን። በሁለቱ ዙሮች ብልጫ ነጥብ ስላላችሁ የመጀመሪያውን ጥያቄ የምትመልሱት እናንተ ትሆናላችሁ። አንድ በፍየል ወተት ውስጥ የሚገኘው ወተት በስኳር መጠኑ ከላም ወተት በምን ያህል በመቶ ያንሳል ነው ጥያቄው። በራሳችን ሞክራለን የፍየል ወተት ውስጣቹ ያለው ስኳር መጠን ከላም ወተት 10% አርሰን በመቶ ይቀንሳል። 10% አዎ። ሰለሞን ተስማማለህ? አዎ። እሱ ባለው 10% ይቀንሳል ከእናት ጡት ወተት ደግሞ በ40% ይቀንሳል። እሺ። ትክክል ናቸው። 400 ብር በፍየል ወተት ውስጥ የሚገኘው የወተት የስኳር መጠን ከላም ወተት በመቶ በ10% ያንሳል በ10% ወይም 10% ያንሳል። የላክቶስ አለመፈጨት ችግር ላለባቸው ሰዎች ቅድም በጥያቄና መልስ ድራችን ያነሳነው ነጥብ ማለት ነው። ይህንን የፍየል ወተት መጠቀም አማራጭ እንዲሆን ይሆናቸዋል። የፍየል ወተት በአልፋ ኬዚን ይዘቱ 90% ዝቅተኛ በመሆኑ ከወተት ነክ አለርጂ ነጻ ይሆናል። በመሆኑም የላም ወተት የማይስማማቸው ወይም አለርጂ ያለባቸው ሰዎች የፍየል ወተትን እንዲጠጡ ይመከራሉ። የስልክ ጥያቄ 2 ወተትና ሌሎች ፈሳሽ የወተት ተዋጽኦችን ከማንኛውም ባክቴሪያና ደቂቅ አካላት ነጻ ማድረጊያ የከፍተኛ ሙቀት ህክምና ዘዴ ምን ይባላል? ይህ ዘዴ አልትራ ሃይ ቴምፕሬቸር ይባላል። የሙቀት መጠኑ ከ135 እስከ 150 ዲግሪ ሴንቲግሬድ ሲሆን ከ2 እስከ 10 ሰከንድ በማቆየት የሚሰራ ስራ ነው። ተከከል ነው። አልትራ ሃይ ቴምፕሬቸር ወይም ከመጠን ያለፈ ሙቀት ህክምና ነው የሚባለው። ሂደቱ ወተትን እንደተቀሰሱት ከ135 እስከ 150 ዲግሪ ሴልሺየስ ወይም ከ2 እስከ 10 ሰከንድ በማቆየት ለገበያ በተፈቀደ መልኩ በጸዳና ከጀርም ነጻ በሆነ የሸጋ ሁኔታ ወተትና የወተት ተዋጽኦችን ከወተት በካይ ህዋሳት ነጻ በማድረግ ለረጅም ጊዜ ያለ ማቀዝቀዣ እንዲቆዩ የሚደረግበት የህክምና ዘዴ ነው። ያለም አቀፍ የወተት ቀንን ምክንያት በማድረግ ይህ ዝግጅት ተዘጋጅቷል። ግንቦት 24 2006 ወይም ሰኔ 1 2014 ቀን ተከብሮ ውሏል። ይህንን ዝግጅት ስፖንሰር ያደረጉንን የግብርና ሚኒስቴር፣ የጤና ጥበቃ ሚኒስቴርና የUSAID የእንስሳት ሀብት ገበያ ልማትን በድጋሚ እናመሰግናለን። የተወደዳችሁ ክብራትና ክብራን ተመልካቾቻችን የዛሬው ልዩ የጥያቄና መልስ ውድድራችን ያለም አቀፍ የወተት ቀንን ምክንያት አድርጎ ተዘጋጅቶ በዚህ የመጨረሻ ዙር ፍጻሜውን ሊያገኝ ነው። አሁን አሸናፊና ተሸናፊውን ለመለየት አራተኛው ዙር ጥያቄ እንጠይቃቸዋለን። ለተወዳዳሪዎቹ መልካም እድል እንመኛለን። ኮምፒውተር
እሺ መጀመሪያው ከሰለሞንና ከከበደ ይሆናል። መጀመሪያ ያያችሁትን ምስል ንገሩ። ላም እሺ ተከከል ነው? ማር ተከከል ነው? 1983 USAID ኢትዮጵያ ስልክ ስልክ ተከከል አይስክሪም የለም ኪችን ካብኔት ተከከል አቮካዶ አቮካዶ የለም ኮኮናት ነው? ኮኮናት እሺ ዛፍ ያንተን ዛፍ ዛፍ ዋርካ ዛፍ ትክክል ሰሚኮሎን ነው ተባለ? አዎ እሺ ማደርደራው ቻለ የእንትን ኪችን እሺ ኪችን ካቢኔት ተብሏል። እሺ እሺ ነሰለሞን እ ቺዝ እሺ ቺዝ ወይም የገበታ ቅቤ ነው። እሺ ትክክል የገበታ ቅቤ ነው። አንድ አንድ ምስል ይቀራቸዋል። ተረኛ እና ቅዱስ አልቋል። ሳሙና አልተመለሰም። ሰለሞንና ከበደ ያስተዋወቷቸው ምስሎች 1 2 3 4 5 ናቸው። ቅዱስና መላኩ 1 2 3 4 5 6 ስድስት ምስሎችን በማስተዋወስ የመጨረሻው ዙር የ500 ብር ተሸላሚዎች ሆነው ቅዱስና መላኩ በነበራቸው 1000 ብር ላይ 500 ብር ጨምረው 1500 ብር በማግኘት አሸናፊዎች ሆነዋል። ዶክተር ገብረ እግዚአብሔር ገብረ ዮሐንስ ናቸው የክብር እንግዳችን። በግብርና ሚኒስቴር የእንስሳት ሀብት ልማት ሚኒስቴር ዴታ ናቸው። በአክብሮት ወደ መድረክ እንዲመጡ ጋብዛቸዋለሁ። ተነስተን ዶክተር ታውናም ሰግናለን። አብረን ስለሰራን ከልብና መሰግናለን። በ1200 ብር የዛሬ ሁለተኞች ሰለሞንና ከበደ ናቸው። ለተሳትፏቸው ከልብና መሰግናለን። 1200 ብር ነው። እሺ ቅዱስና መላኩ በ1500 ብር የዛሬ አሸናፊዎች ሆነዋል። እንኳን ደስ አላችሁ። እናመሰግናለን በጣም ዶክተር ገብረ እግዚአብሔርን ለንግግር ባክብሮት ጋብዛለሁ። ይህ በዓላችን ወይም ይሄ ሴሪሞኒ ዋናው ዓላማ ምንድነው? አንደኛ ህብረተሰባችን ስለ ወተት ጥቅም ተገንዝቦ ወተት እንደ ምርጫ በፈለግነው ጊዜ ብቻ እንትንም ተጣው ነገር ሳይሆን እንደ እለት ምግባችን አስበን በእያንዳንዱ ቀን ከምንበላው ምግብ ጋር አብሮ መመገብ ያለብን ምግብ እንደሆነ ግንዛቤ እንዲወስድ እንፈልጋለን። እንግዲህ ወተት አርሶ አደሩም ይሁን አርብቶ አደሩ ያመረተው ነው። ለወተት ምርታማነቱ ብቻ ሳይሆን ወተት ምርት ስናሳድግ በርካታ ዜጎች ጤነኛ ዜጎች የማምረት የማፍራት እድሉ አለ ማለት ነው። ወተት የማይጠጣ ዜጋ በአምሮ ብስለት በጤንነቱ በተለያዩ የጤና ችግሮች ተጠቂ ሰሚያደርገው ወተት ያንዳንዱ ህብረተሰባችን እንዲጠጣ ብዙ ጊዜ ምክር እንለግሳለን። አሁንም ምን ለግሰው ምክር እና ቀጣይነት ያለው ምክር ነው የሚሆነው ማለት ነው። ምን መገበው ለራሳችን ጤንነት ጤነኛ ዜጋ በማፍራት ደግሞ የልማቱ ተሳታፊ ወይም ተዋናይ የሆነ ዜጋ ጤነኛ ዜጋ ለማፍራት እንድንችል ነው። በተጨማሪም የወተት ሀብት ልማት ዘርፉ በርካታ ወጣቶችና አርሶ አደሮች አርብቶ አደሮች ስራ እድል የሚፈጥርና ለበርካቶች የገቢ ምንጭ ሆኖ ሊያገለግል የሚችል ሴክተር ነው። ስለዚህ ይህንን የዚህ ዘርፍ ልማት የበርካታ ወጣቶቻችንን የስራ እድል በመፍጠር ትልቅ አስተዋጽኦ ይኖራል ብለን ነው የምናስበው። ለዚህም አገራችን ትኩረት ሰጥታ እየሰራችበት ያለና ቀጥሎም በሚቀጥሉት አመታትም ትኩረት ሰጥቶ የሚሰራ ስራ ነው የሚሆነው። ነገር ግን ቀድምም እንዳልኩት የባለ ሀብቱ ድርሻ ወይም የባለ ሀብቱ ሚና ከፍተኛ ነው የሚሆነው። ከዚህ አንጻር አጋር ድርጅቶችም ማንሳት ፈልጋለሁ። በርካታ አጋር ድርጅቶች በዚህ ልማት ዘርፍ ተሰማርተው የኛን ልማት ደጋፊ ሆነው እየሰሩ ይገኛሉ። ስለዚህ አሁንም ቢሆን የአጋር ድርጅቶቻችን
ከኛ ጎን ሆነው የጀመርነውን የልማት ስራ ደጋፊ በመሆን ከጎናችን እንዲቆሙ ያሳሰብኩ የግብርና ሚኒስቴርም የልማቱን በማፋጠን ከልማቱ ህብረተሰቡ ከልማቱ ተጠቃሚ እንዲሆን የበኩላችንን የሚጠበቅብንን ሚና እንጫወታለን። ከዚህ በመቀጠል ይሄንን ሰርሞኒ ወይም ይሄን በዓል ላስተባብራችሁ ወይም ስፖንሰር ላደረጋችሁ የግብርና ሚኒስቴር የጤና ጥበቃ ሚኒስቴርና የዩኤስኤአይዲ ላይቭስቶክ ማርኬት ዲቨሎፕመንት ፕሮጀክት እንዲሁም ሌሎች ስፖንሰር ባታረጉም እዚህ ውስጥ ያላችሁ በዚህ ሴክተር ሰፊ ተሳትፎ ያላችሁ የልማት አጋሮቻችን ከልብ ያመሰግንኩኝ ቀጣይ ጊዜ መልካም እንዲሆን እየተመኘሁ አመሰግናለሁ። የግብርና እድገት ፕሮግራም የእንስሳት ሀብት ገበያ ልማት ፕሮጀክት በአሜሪካ ዓለም አቀፍ የልማት ኤጀንሲ USAID ገንዘብ ድጋፍ የሚደረግለት የአምስት አመት ፕሮጀክት ነው። የፕሮጀክቱ አጠቃላይ ግብ በቁም እንስሳት ስጋና ወተት በመሳሰሉ የእንስሳት እሴት ሰንሰለቶች ላይ ምርታማነትንና ተወዳዳሪነትን ማሳደግ ነው። ፕሮጀክቱ የሚከናወነው ከፍተኛ የልማት አቅምና የእንስሳት ሀብት ባለባቸው ደጋማ ወረዳዎች ሲሆን ባላነስተኛ ይዞታ አርሶ አደሮችን ተጠቃሚ ያደርጋል። USAID ከግብርና ሚኒስቴርና ከጤና ጥበቃ ሚኒስቴር ጋር በመተባበር ክቡር ዶክተር ገብረ እግዚአብሔርን ከልብ እናመሰግናለን። ክብራትና ክብሯን የተወደዳችሁ ተመልካቾቻችን ዛሬ በልዩ ዝግጅታችን ያቀረብንላችሁ የወተት ቀንን ወይም ዓለም አቀፍ የወተት ቀንን አስመልክቶ ያዘጋጀነው ዝግጅት ይህንን ይመስል ነበር። እንደተዝናናችሁ አዳዲስ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ግንቦት 24 ዓለም አቀፍ የወተት ቀን ተከብሯል። እኛ ግን ወተት የመጠጣት ባህላችን በዕለት ተዕለት ህይወታችን እንደሚቀጥል ተስፋ እናደርጋለን። ከዚህም ብዙ ነገር እንደተማራችሁ ግምታችን ነው። ለቆይታችሁ ከልብ እናመሰግናለን። ለተሳታፊዎቻችን ስፖንሰር ላደረጉን ድርጅቶች እንዲሁም እዚህ አብራችሁን ለቆያችሁ ተመልካቾች በሙሉ ልባዊ ምስጋናችን አሁንም ደግሞ ይድረሳችሁ። የዛሬና በቃን በመደበኛ ፕሮግራማችን ደላ ራስ ጉዳይ ሌሎች ተወዳዳሪዎች ይዘን ደግሞ እንጠብቃችኋለን። ሰላም።